ችግር አቢሳው አቢሳው አብሱ ቢኒ ዲታስ ነው። ቆይ ማንም ታይቀ ማለት እ ሱኛ እዚህ ጋር ቆጫለ ቆይ ይቅርታ የኔ ወንድም ባክ። አቤት። ይቅርታ እንትን ኮንዶም ይኖራቸዋል? አዎ አለን። ቢኒያም ኮንዶም ስጥልኝ። እንዴ ኮንዶም ለማን ነው? ላንተ ነው? አይ ለኔ አይደለም፣ ለሷ ነው። እንዴ እንዴት? ለራስ አይደል እንዴ? መጀመሪያ አንቺ አይደለሽም እንዴ ይሄን ሐሳብ የሚያጠሽ? አንተ ነህ ይገዛ ብለህ ያስጋ። በቃ እኔ የማውቀው ነገር የለም። እዚህ ከመጣን በኋላ ለምን እንደዚህ ትሆኛለህ? በቃ ለኔ ኮን ይቀር፣ እንደውም አልፈልግም። ይቀር? አዎ ይቀር። ለምንድን ነው የሚቀረው? በቃ አልፈልግም። አይቀርም፣ አይቀርም። ደግሞ ይቅርታ ስንት ነው ሳንቲም? አይቀርም። ምን ያስገለፍጣል? ምን ያስቃል? ያሳፍራል እኮ ኮንዶም መግዛት። አያሳፍርም። ተነሰለ። ይቅርታ ባክ፣ እንደው ማስተር ባይሆን የዚህ አካባቢ ሰው ነህ? ሰፈሬ? አዎ አዎ፣ እዚህ ነው ሰፈሬ፣ እዚሁ አካባቢ ነው። ምን ነው ባክ፣ እንደው ማስቸገር ባይሆን አንድ ፕሮግራም ነበረን። ለሰርግ ፕሮግራም አንድ ዘፋኝ ፈልገን ነበረ። እዚህ አካባቢ ከሆንክ ምታከሆነ እንድትረዳ ነው። ሙሉ ቀን የሚሸፍንልን አንድ ዘፋኝ ፈልግ ነበር፣ እንደው የሚያደምቅልን ከጧት እስከ ማታ እንደዚህ አቧራው ጨሰ ምናምን እያለ እንትን የሚያረግልን የሚያጅብልን አይነት ነገር ነው። እናንተ ፈልጋ አሙቁልኝ ነው አይፈልጋችሁት እንዴ? አሙቁልኝ ነው ነው ማለት ነው። አዎ ያው እኮ አሙቁልኝ፣ ከባንድ እስከ አሙቁልኝ ድረሳሉ። እንደዚህ እንትን እየተሰበ አለ አሙቁ ለማጀብ በቃ። አዎ እዛው ከሙሽሮች ጋር ሆነው አሙቁልኝ በምናምን አሉ። እና እነሱ ነው የፈልጋችሁት? ግድ የለም ምን ችግር የለም፣ ይገኛል አለ አለ። አሁን በቅርብ ማግኘት እንችላለን። እኔ ምን እሰራለሁ እንዴ? እኔ ራሴ እዚህ ቆሜ የምጠብቀው እሱን አይደለ እንዴ? አንተ እንደዚህ ነው እንዴ የምትሰራው እንዴ? በደንብ ይሄ ነው እኮ ስራችን። በቃ እዚህ አዎ፣ በደንብ ተገላገለ። አዎ በቃ ምንም ችግር የለም፣ ምንም ችግር የለም። እናንተ በቃ በፈለጋችሁት መንገድ መሰራት ይችላል። ልምዱ አለህ በደንብ እንደው ተሞክሮ። ምን አዋራው ጨሰ? አዎ አዋራው ጨሰ እንዴ? አንተን አለም እንደው የምፈልገው ትቀልዳላችሁ። እንዲያውም አንድ ጊዜ ትዝ ይለኛል እንደዚሁ አዋራ ጨሰ ምናምን ስንሰራ በቃ ተጀመረ። ያው ሰርጉ ላይ ያሆ ያሆ ጨሰ አዋራው ጨሰ አዋራው ጨሰ አዋራው ጨሰ ጨሰ አዋራው ጨሰ ጨሰ አዋራው ጨሰ ጨሰ አዋራው ጨሰ አዋራው ጨሰ የተባለ አዋራው ጨሶ ሰማይ ነካ በቃ። እና ሚዜዎች ወደዚህ ሙሽራዎች ተለያዩ በቃ ጨሶ አዋራውና እዚህ ድረስማ እንዲሆን አይደለም እንዲማ እንዲሆን አያስፈልግም። ግድ የለም ኖ ፕሮብሌም፣ ምንም ችግር የለም። ይሄ ይቀነሳል እና እንድንስማማ እንጂ ዋጋ ይቀነሳል። ይሄ ምንም ችግር የለም። ብቻ መጀመሪያ በዋጋው መስማማት ነው እንጂ መቀነስ ይቻላል፣ እንደፈለጋችሁት ይተሳካል። ዋጋ ስንት ነው? ስንት ነው የምትለው ዋጋ? ቆይ መቼ ነው ቀኑ? ቀኑ በ17 ነው እሁድ። እሁድ 17? ምንም ችግር የለም። ፍሪ ነኝ ፍሪ ነኝ። በቃ ምንም ስራ የለህ ብዬ ዛን ቀን አልተያዝኩም። እና ታዲያ ዋጋው ዋጋ እንግዲህ ቆይ መጀመሪያ ተዋጋው በፊት አዋራው ተኔ ነው ተናንተ ነው? ምን የምን አቧራ እንዴ? የዛን ቀን ዝናብ ዘንቦ አዋራው ባይጨስና አልጨሰም ብላችሁ አንተ ከለኛ ነው ባክ። የማን ነው ፌዝ? ቆየው ያውላችሁ። ግድ የለም ኑን እንስማማለን። አዋራው ይገኛል። አዋራው ምንም ችግር የለም። ተኔ ያው አይ ምን ነው የኔ ጌታ ረሳህ? ምን ተባብለን ነው? የቤት ክራይም እኮ ደረሰብኝ እኔ። ምን ሽልማትም ጠፋ። ይህ ስቲቭና ሰውም ከፋ፣ እኔም ኑሬ ከረፋ። እንዴ ትታቅልኛል? አለን
አዎ ይመጣል ይመጣል ከስ ብሎ አዎ እሺ በቃ ባዴ ባዴሳ አቤት ደስ ይስኪል ቀሚሷ ባዴ ባዴሳ ስምሽ ነው እንዴ ኤልሳ ባዴ ባዴሳ አልበላህም እንዴ አንተ ምሳ ባዴ ባዴሳ ተጫወት የኔ ጥቁር አንበሳ ባዴ ባዴሳ ይህ አስታውቃል ዳጎሳ ባዴ ይቅርታ አሁን ዘፈኑ ምን ነበር? ምን? ይቅርታ አዋዚ መቼ ተቃል ተቀሱም እኮ